ሰላም እንዴት ናችሁ በባለፈው ሶስት ክፍሎች የሞራል ን ሲዊክስ ኤዱኬሽን ቻፕተርቱን እየተመለከት እንገኛለን ስለዚህ በዚህ በአራተኛው ቪዲዮ ደግሞ ከዚያ የቀጠለ የቻፕተርቱን ክፍል እናያለን ስለዚህ ከዚህ በፊት የተለቀቁትን ሶስት ቪዲዮዎች ያላያችሁ ልጆች እነዛ እንድታቸው ሪኮመንድ አረጋችኋለው ከዛ በተጨማሪ ቻናላችን እየተመቻችሁ ያላችሁ እየተጠቀማችሁበት ያላችሁ ልጆች ነገር ግን ሳብስክራይብ ያላረጋችሁ ፕሊስ ሳብስክራይብ አድርጉ ቪዲዮ ደግሞ ሲመቻችሁ ላይክ አድርጉ ሼር አድርጉ ስለዚህ ቀጥታ ወደ ትምህርቱ ነው የምንገበው ዛሬ የምናየው ስለ ስትንግ ኦፍ ከዛ ደግሞ ስለ ፕሮብሌም ዝ ፎርሙሌቲንግ ዩትልትሪያኒዝም ወይም ደግሞ የዩትልትሪያኒዝም ችግር ተብሎ ስለሚነሱ ነገሮች እናያለን መጨረሻ ላይ ደግሞ ስለ አልትሪዝም እናያለን ስለዚህ አልቱሪዝምን ካየን በኋላ የቻፕተር ዋን የመጀመሪያውን ክፍል ወይም ደግሞ ቴሎሎጂካል የቻፕተር ቅርታ ቴሎሎጂካል የሚለውን ጨረስ ማለት ነው ስለዚህ በቀጣይ ቪዲዮ የምንጀምረው ዴንቶሎጂካል ቲክሶችን ወይም ደግሞ ነን ኮንስኮንሻሊስት የሚባሉትን ነው ባለፈው ቪዲዮውን ስንጀምር እንደነገር ናችሁ ሁለት አይነት ኤቲክስ አለ ኮንስኮንሻል ከሆነ የሆነ አክሽን ሞራል ነው ኢሞራል ነው የሚባለው ከንትኑ ተነስተን ነው ከመጣው ከውጤቱ ተነስተን ነው ነን ኮንስኩንሻል ሲሆን ደግሞ በራሱ አክሽኑ ውጤቱ ያመጣው ነገር ታይቶ ሳይሆን ከአንዳንድ ሩሎች አንፃር ከተለያዩ ነገሮች አንፃር አክሽኑ በራሱ ራይት እና ሮንግ የሚሆንበት ነው ስለዚህ ያናያለ ለዛሬ ግን ትኩረት አድርገን የምነው ዩቲሊትሪያኒዝምን ነው ስለዚህ ባለፈው ስለ ምን እንደሆነ ስለ አውርተናል ስለዚህ ከዚያ የቀጠለ ቪዲዮ ነው ስለዚህ ስትሪንግ ኦፍ ዩቲሊትሪያኒዝም ስለዚህ ዩቲሊትሪያኒዝም ስናስብ ሶስት ሜይን ስትሪንግዞች አሉት አንደኛው ምንድነው ኢትስ ሲንግል ፕሪንሲፕል አንአብሶሊ ሲስተም ዊዝ ፖቴንል አንሰር ፎር ኤሪ ስለዚህ በቃ ለሁሉም ለሚገጥሙን ሁኔታዎች መልስ መስጠት የምንችልበት አንደኛው የኖርማቲቪቲክስ አይነት ነው መጠቀም የምንችልበት የኖርማቲቪቲክስ አይነት ነው ምክንያቱም ዱሃት ዊል ፕሮሞት ዘሞስት ዩቲሊቲ ምክንያቱም ቀጥታ የሆነ አጭር የሆነ ትእዛዝ ነው ያለው ወይም ደግሞ ሳጀሽን ያለው በቃ ለብዙ ሰው ወይም ደግሞ ብዙ ደስታ ወይም ዩቲሊቲ ወይም ደግሞ አሪፍ ነገር የሚያመጣውን አክሽን አድርግ ነው ስለዚህ ቀላል ነው በማንኛውም ሲችዌሽን ውስጥንን መምረጥ የምንችለው ነው ማለት ነው ን ሲምፕል አክሽን ጋይዲንግ ፕሪንሲፕል ት አፕሊኬብል ቱ ኤሪ ኦኬዥን ስለዚህ በማንኛውም ሁኔታ ውስጥ ልንከተለው የምንችል ሲምፕል ቀለል ያለ አክሽን ጋይዲንግ ፕሪንሲፕል ነው ያለው ወይም ደግሞ ድርጊታችንን ምን ማድረግ እንዳለብን የሚነግረን ፕሪንሲፕል ነው ማለት ነው ምክንያቱም በቃ ትኩረታችን ብዙ ደስታ ለብዙ ህዝብ ወይም ደግሞ ለብዙ ሰው የሚያመጠውን አክሽን መምረት ስለሆነ በሚገጥመን ነገር ሁሉ ከዚህ ተነስተን ቀጥታ አክሽን መውሰድ እንችላለን ማለት ነው ሌላኛው ደግሞ ዩትሊትሪያኒዝም ሲምስ ቱ ጌት ስለዚህ ሞራሊቲ የሚባለውን ነገር ያገኘው ይመስላል ይላል ምክንያቱም ራዘር ኢታዝ የማቴሪያል ኮር ዊ ሹድ ፕሮሞት ማን ን ፖሲብ አኒማል ፍሎሪሽንግ ን ሬዲሲንግ ሰፈሪንግ ስለዚህ ምንድነው ፕሮሞት የሚያደረጉ በቃ ለሰዎች ነው ለሰዎች ለአብዛኛው ማህበረሰብ የተሻለውን ነገር ማምጣት ስለሆነ ያን እና ደግሞ ሬዲስ ሰፈሪንግን ክፉን ነገር ወይም ደግሞ መጎዳትን እየቀነሰ አክሽኖቻችን እንዳለ ከዛ አንጻር እንዲቃኙ የሚያደርግ ነገር ነው ማለት ነው ስለዚህ ሁለት አይነት ቨርቹስ ወይም ደግሞ ምንድነው ቨርቹ ማለት መልካም ወይም ደግሞ የሆነ ምንድ አሪፍ የሚባል ነገር አለ ሁለት ስለዚህ የመጀመሪያ ምድ ነው ጊቫስ የክሊር ዲሲሽን ፕሮሲጀር ኢን አራይቪንግ አት ስለዚህ ክሊር የሆነ ውሳኔ የምወስንበት ፕሮሲጀር ያሳየናል ወይም መንገድ ያሳየናል ሌላኛው ደግሞ ኢት አፒርስ ቱ ወር ሴንስ ዛት ሞራሊቲ ሜድ ፎር ስለዚህ ዩቲሊትሪያኒዝም ስታዩት ከዲዮንቶሎጂ ኢቲክስ የሚለየው ምንድን ነው አንደኛ ቴሎጂካል ካል በመሆኑ ትኩረት የሚያደርገው ወይም ደግሞ ይሄ ሞራሊቲ የሚባለው ነገር ለሰው ልጆች ነው የተሰራ ስለዚህ ከዛ አንጻር ነው መቃኘት ያለበት ምክንያቱም የሆኑ ህጎች ወይም ደግሞ የሰው ልጅ እየጠቀሙ ያልሆኑ ህጎችን የምንከተልበት ምክንያት የለም ያን ነገር አድቮኬት ያደርጋል ወይም ደግሞ ያሳያል ስለዚህ ሞራሊቲ የሚባለው ነገር ራሱ ለሰዎች ስለተፈጠረ ሰዎችን ለብዙ ሰዎች መልካም የሚያመጠውን ነገር እንድናደረግ ያሳየናል ሌላኛው ደግሞ ሶስተኛው ስትሬንግ ዞ ኢትስ ፓርቲኩላር ቱ አድሬስ ዘ ፕሮብሌም ኦፍ ፖስተሪ ስለዚህ ፖስተሪ ማለት ችግር ለመፍታት በጣም ምቹ ነው ኔምሊ ዊ ሹድ ፕሪዘርቭ ስኬር ፎር ኦፍ ጄኔሬሽን ስለዚህ ለምሳሌ አላቂ የተፈጥሮ ሀብቶችሚባሏል ነዳጅ የተለያዩ ነገሮች ስለዚህ እነሱን ሀገራት በስነስርዓት ለመጠቀም የሚሞክሩት ለምድርነው ብቸኛው ምክንያት ለሚቀጥለው ትውልድ ደግሞ ደህና ነገር ለማትረፍ ነው ይሄ ደግሞ ከምን የተነሳ ነው ለአብዛኛው ሰው የተሻለ ነገር ለማድረግ ነው ይሄ አንዱ የዩትሊትሪኒዝም አይነት ነው ወይም ደግሞ ከዩትሊትሪያኒዝም አንጻር ሞራል የሆነ አንዱ ድርጊት ነው ስለዚህ ስለ አሁን ለምሳሌ ኢቲካል ጎይዝም ብትወስዱት በዚህ ሴንስ በቃ ወይ ለራሳችሁ ጥቅም ነው ስለዚህ ምንም ስለ ጀኔሬሽን የሚያሳስባችሁ ነገር የለም ዛሬ እናንተ ይመቻችው ዛሬ እናንተ ለእናንተ ጥሩ ያምጣ እንጂ የምታደረጉት ነገር ሙሉ ነዳጁ ቢያልቅም

ይነግረናል ማት ነው ምክንያቱም አፍተሮል የምናደረገው ነገር ለአብዛኛው ሰው ወይም ሰው ብዙ ደስታ መምጣት ስላለበት ስለዚህ አንደኛው ደግሞ ናራል ሪሶርሶችን በአግባቡ መጠቀም ደግሞ ለሚመጣው ለብዙ ሺህ ትውልድ ጥቅም ስላለው ከዚህ አንጻር ስትሬንግዝ ነው ማለት ነው ዩቲሊትሪያኒዝ ስለዚህ ክሪቲዝሞች ደግሞ አሉት ወይም ደግሞ የሚተችበት ወይም ደግሞ እንደ ኦብጀክሽን ወይም እንደ ተቃውሞ የሚነሱ አሉ ወይም ደግሞ ነው ምን ነው እንደ ችግር ተብሎ የሚነሱበት አሉ ለምሳሌ የመጀመረው ፕሮብሌም ዊዝ ፎርሙሌቲንግ ዩትሊትሪያኒዝም ስለዚህ ዘፈርስ ሴት ኦፍ ፕሮብሌም ኦከር ኢን ዘቬሪ ፎርሜሽን ኦፍ ዩትሊትሪያኒዝም ስለዚህ የመጀመረው ይሄ ከምናያቸው ፕሮብሌሞች አንደኛው የሚነሳው ከምድረው ገና ካነሳሱ ነው የሚባለው ነገር ገና ካነሳሱ ችግር አለበት የሚሏሉ ምክንያቱ ደግሞ ምድ ዘ ግሬተስት ሃፒነስ ፎር ዘ ግሬተስት ነምበር የሚለው የዩትሊትሪያኒዝም እነሱ የሚሉት ነገር ይሄ ወይም ደግሞ የዩትሊትሪያኒዝም ቲዮሪ መሰረቱ ራሱ ችግር ያስነሳል ምክንያቱም ሁለት ግሬት ወይም ደግሞ ሁለት ብዙ የምንለው ነገር አለ አንደኛው ግሬተስ ታፒነስ ነው ሁለተኛው ደግሞ ግሬትስ ነበር ስለዚህ ብዙ ደስታ ለብዙ ሰው የሚሉ ሁለት ተርሞች አሉ ማለት ነው ስለዚህ ንት ፕሮብም ፍ ዲተርማኒንግ ዊች ፈርስት ስለዚህ ብዙ ደስታ ነው ማስቀደም ያለብን ወይስ ብዙ ቁጥር ነው የሚለው ጥያቄ ይሆናል ማለት ነው ለምሳሌ የሆነ አክሽን ልናደረግ ስንል ለብዙ ሰዎች ብዙ ደስታ ማምጣቱ ነው ወይስ በጣም ብዙ ደስታ ከሰዎቹ ብዛት ይልቅ የደስታው ብዛቱ ነው የሚቀድም ወይስ የሰዎቹ ብዛት ነው የሚቀድም ስለዚህ ይሄ ሁለት ግሬት የሚባሉ ነገሮች ወይም ደግሞ ስለያዘ ይሄ አንደኛው የሚነሳበት ኦብጀክሽን ነው ሁለተኛው ደግሞ ዘ ኮምፓራቲቭ ኮንስኮንስ

ምን ሊያመጣ እንደሚችል ቀድመን መገመት ወይም ማሰብ አለብን ማለት ነው ያ ደግሞ በጣም ከባድ ነው ምክንያቱም እኔ ያረኩት ነገር ምን ሊያመጣ እንደሚችል ቀድሜ ማወቅ በጣም ይከብዳል ስለዚህ ይሄ እንዲሁም ዚጋ ሱፐር ናራል ወይም ሱፐር የሆነ አቢሊቲ አንዳንድ ጊዜ የሚጠይቅ አይነት ነገር ነው የሚመስለው ኖርማ ዱኖት ኖ ዘሎንግተር ንስን ር ክሽን ስለዚህ አሁን የሆነ አክሽን ስንፈጽም ከዩትሊትሪያንዝም አንፃር ብዙ ደስታ ለብዙ ሰው ያመጣል ብለን የፈጸሙ ነው አክሽን ያን ማምጣት አለማምጣቱን ቀድመን እርግጠኛ መሆን አንችልም ስለዚህ ይሄ ኮምፓራቲቭ ኮንስኮንስ ኦብጀክሽን ያስነሳ ማለት ነው ስለዚህ ኮንስኮንስ ጎ ኦን ቱ ዘ ስለዚህ ይሄ ኮንስኮንሱን የምናሰለው ያላወቅ ነው ነገ ወይም ያላወቅነው ፊቸር ላይ መሰረት አድርገን ነው ስለዚህ ይሄ ሁለተኛው ኦብጀክሽን ነው ሶስተኛው ደግሞ ዘ ኮንሲስተንሲ ኦፍ ኦብጀክሽን ቱ ሩል ዩቲሊትሪያኒዝም ስለዚህ ይሄ ደግሞ ስፔሲፊካሊ የሩል ዩቲሊትሪያኒዝም ችግር ነው ምንድን ነው ስለ ሩል ዩቲሊትሪያኒዝም ስናነሳ ን ዩ ቱ ሎጂካል ሊሚት ት መስት ይዘር ቢካም ኤዲንቶሎጂካል ሲስተም ኦር ትራንስፎርም ኢትሰልፍ ኢንቱ አክት ዩቲሊትሪያኒዝም ስለዚ ሩል ዩቲሊትሪያኒዝም የሚባል አላቸው ነገር ግን ሎጂካሊ በጣም ስትመዝኑት ምንድነው ወይ ምን ይሆናል ዲንቶሎጂካል ሲስተም ይሆናል ምክንያቱም መነሻው የሚያደርገው ለብዙዎች ብዙ ጥቅም የሚያስገኙ የሆኑ ሩሎች አሉ ስለዚህ እነዛን ነው መከተል ያለብን ነው ስለዚህ ያ ደግሞ ምንድነው ወደ ምን ይወስዷል ማለት ነው ወደ ዴንቶሎጂካል ወይም ደግሞ ከኮንሲኮንስ ይልቅ ሩል ላይ ፎከስ እንደሚያደረግ ልናየው እንችላል ሌላው ደግሞ ወይ ደግሞ ምን ይሆናል ትራንስፎርም ኢትሰልፍ ቱ አክት አንዳንድ ጊዜ ደግሞ ሩል ተብሎ ስንፈትሸው ከአክት አንጻር ነው ወይም ደግሞ አክቱ ብዙ ደስታ ያመጣል ወደሚል ብቻ ይጠጋል ማለት ነው ስለዚህ ኮንሲስተንሲ የለውም ራሱን ችሎ የሚቆም አይደለም ማለት ኢትስ አን ኢንኮንሲስተንስ ቲሪ ዛት ኦፈር ኖ ትሩ ኢንዲፔንደንት ስታንዳርድ ፎር ሜኪንግ ሞራል ጀጅመንት ስለዚህ ኢንዲፔንደንት የሆነ ወይም ከሌሎቹ ጋር ያልተያዘ በብቻው መቆም የሚችል ሞራል ጀጅመንት የምንሰጥበት መንገድ አያሳየንም ሌላው ደግሞ ዊካን ኦልሶ ፋይንድ ኬስ ር ብሬኪንግ ዘ ጀነራል ሩል ውድ ሪዛልቲን አዲሽናል ሄዶንስ ሄዶንስ ዊዛውት ዲክሪዝን ዘሰሙ ዘሆል ስለዚ አንዳንድ ጊዜ ደግሞ ሩል ዩትልትሪያኒዝም ነው የሚለው ያ ድርጊት የሆኑ ቀድሞ ያሉ ሩሎች አሉ ለአብዛኛው ሰው ብዙ ጥቅም ያመጣሉ ተብሎ የሚታሰቡ ስለዚህ ከዛ አንጻር እንድናደረግ ድርጊቶችን ይነግረናል ነገር ግን አንዳንድ ጊዜ እነዛን ሩሎች ስንአፈር ስራሱ ይሄ የደስታ መጠን ብለን ቅድም ባለፈው የገለጽ ነዋለል ሄዶን ካልኩለስ ላይ ስለዚህ

ሁሌ ማድረግ ያለባችሁ ምንድ ነው ለአብዛኛው ሰው ጥቅም የሚያመጠውን ነገር ማድረግ ነው አይደለም እንደዛ ሲሆን ደግሞ በጣም ብዙ አማራጭ ይኖራል ለአብዛኛው ሰው ብዙ ደስታ የሚያመጣ ብዙ የምንችለው አማራጭ ይኖራል ፎሎዊንግ ዩትልትሪያኒዝም አይ ሹድ ጌት ሊትል ኦር ኖ ሮስት ን ኖ ቱ ኢንጆይ ላይፍ ወይን ባይ የሚባል ሰው የተናገረው እና ለብዙዎች ደስታ ለመምጣት ስንል አንዳንድ ጊዜ ሳክሪፋይ እናደርጋለን ምንም ጊዜ አይኖረን ምክንያትም ሁሉ የምናየው ለብዙ ሰዎች ደስታ የሚያመጣውን ነገር ማድረግ ላይ ስለሆነ እና ዚጋ እንዲሁም አንድ የሚገርም ኤግዛምፕል ይሰጣል ና አያማ ቦቱ ሲኒማ ዊዝ ፍሬንድ ሹድ አስክ ማይሰልፍ ኢፍ ሄልፒንግ ዘ ሆምለስ ኢን ማይ ኮሚኒቲ ውድ ፕሮሞት ሞር ዩቲሊቲ ስለዚህ ከጓደኛዬ ጋር ምን ሲኒማ ሊሄዱ ብዬ እዛ ዩቲልትሪያኒስት ከሆናችሁ አእምሯችሁ ያስባል አሁን ሲኒማ ብሄር ነው የሚሻለው ወይስ ሆምለስ ዜጎችን ወይም ደግሞ ሰዎችን ህጄ ባግዝ ትላላችሁ እና ምንም በቃ አረፍት አይኖራችሁ አምሯችሁ እንደዛ የሚል ኦብጀክሽን ይነሳበታል ሌላኛው ደግሞ ፐብሊክሲቲ ኦብጀክሽን ነው ይሄ ደግሞ ኢትዣሊ ዛት ሞራሊ ፕሪንሲፕል መስት ኖንቱ ኦል ስለዚህ ይሄ የሚታወቅ ነገር ነው ሞራል ፕሪንሲፕል ከሆነ ሁሉም ሰው እንዲያውቁ

የሚፈጸም ድርጊት የተሻለ ደስታ የሚያመጠው የቱ ነው የሚል እንትን የሆነ ስምምነት ያስፈልጋል ያን ደግሞ ለማድረግ በጣም ብዙ ሪሶርስ እና ጊዜ ይጠይቃል ስለዚህ እነሱ ራሳቸው ሪኮመንድ ራሱ አያረጉትም ስለዚህ ይሄ የፐብሊሲቲ ኦብጀክሽን አለበት ሁሉም ሰው ዩቲሊትሪያን ይሁን ቢባል ኢቭን የዚህ ቲዮሪ አራማጆች ራሱ አሪፍ ነው ብለው አያስቡም ማለት ነው ሌላኛው ዘር ሪላቲቪዝም ኦብጀክሽን ነው ስለዚህ ይህም ደግሞ አሁን የሚነሳው ሩል ዩትልትሪያኒዝም ላይ ነው ስለዚህ ቅድም ሁለት አንስተናል ስፔሲፊካ ሩል ዩትልትሪያኒዝም ያለበት ችግር አንደኛው ቅድም እንዳልኳችው የኮንሲስተንሲ ችግር አለበት በደንብ ፑሽ ስናደረገው ወደ ሊሚቱ ወይም ሎጂካሊ በጣም ኤግዛማይን ስናደረገው አይዘር አክት ዩትልትሪያኒዝም ነው ወይ ደግሞ ነው ስለዚህ ይሄ እንዳለ ሆኖ ደግሞ ተጨማሪ ይሄ ሩል የሚነሳበት ነገር ሪላቲቪስቲክ ነው ማለት በት ዚስ ኖት ሪሊ ኮንቬንሽናል ሪላቲቪዝም ቢኮዝ ዘ ሪል ኖት ሜድ ቫሊድ ባይ ዘ ኮሚኒቲ ቹዚንግ ኢት በት ዘ አክቹዋል ይላል ስለዚህ ለምሳሌ ኢትዮጵያ ውስጥ ሩል ዩትልትሪያን ዝሚል አድቮኬት የሚያደረጉ ሰውና አሜሪካ ውስጥ ይለያያል ምክንያቱም ሁለቱም የሚነሱበት በቃ ለብዙ ሰው ብዙ ጥቅም የሚያስገኝ የሆኑ ሩሎች አሉ እነዛ እንከተል ነው ነገር ግን ከኛ ኢትዮጵያ ውስጥ ያለውና አሜሪካ ውስጥ ያለው ይሄ ማወዳደራችን ይለያያል ስለዚህ ከዚህ አንጻር ሪላቲቪስቲክ እንለዋለን ነገር ግን ኮንቬንሽናል ደግሞ ሪላቲቪዝም የለውም ምክንያቱም በሲዌሽን ደግሞ ዲፔንድ ይሆናል አሁን ለምሳሌ የሆነ አብዛኛው ማህበረሰብ ወይ ዴንቶሎጂካ ኢቲክስ ቢሆን ኑሮ ሁሉም ማህበረሰብ አብዛኛው የተቀበለው የሆነ ኖርሞች ይኖራሉ ከዛ አንጻር እንንቀሳቀሳለን ነገር ግን ይሄ በሲዌሽን ደግሞ ዲፔንድ ይሆናል ስለዚህ ሪላቲቪስቲክ ሆኖ ደግሞ ኮንቬንሽናል ሪላቲቪዝም ይጎለዋል ማለት ነው ስለዚህ ሁሉም ቦታ ላይ ቫሊድ ሊሆን አይችልም ማለት ነው ስለዚህ ይሄ ሌላው የሚነሳበት ኦብጀክሽን ነው ከዛ ቀጥሎ ክሪቲዝም ኦፍ ኢንድ ጀስቲፋይስ ኢሞራል ሚኒስ አንዳንድ ጊዜ ደግሞ ኢንዱ ወይም ደግሞ የዛ አክሽኑ መጨረሻ ኢሞራል የሆነ ሚንስ ጀስቲፋይ ያደርጋል ምክንያቱም እነሱ ቴዎሪውን ሲያስቀምጡት የተነሱ ምንድነው ኢንድ ዘሚንስ ነው ግን እነሱ ኢንድ ሲሉ ወይም መጨረሻው አክቱን የአክቱ ምንነት ሮንግነት ያሳያል ሲሉ ከምን አንገል ነው ከጥሩ አንግር ሊሆን ይችላል ነገር ግን ዩቲሊትሪያን ኢንድስሜት ጀስቲፋ ኢሞራል ምንለምሳሌ ዜራር ሚኒ ዳስታሪድ ቲንግስ ዊካንዶ ኢን ዘ ኔም ኦፍ ማክሲማይዚንግ ጀነራል ስለዚህ የአብዛኛውን ሰው ደስታ ለማስቀበት ተብሎ ለማስጠበቅ ወይም ደግሞ ለማሳደግ ተብሎ ኢሞራል የሆኑ ነገሮች ሊሰሩ ይችላሉ ቶርቸር ሰሆን በኤሌክትሪክ ሾክ ማሰቃየት ስሌቨሪ ባርነት ኪሊንግ እነዚህ ኪሊንግ ኦፍ ማይኖሪቲስ ይሄ ሁሉ ከሆነ አንግድ ስታዩት ከዩትሊትሪያኒዝም አንጻር ትክክል ሆኖ ግን ኢሞራል የሆነ ነገር ነው ለምሳሌ ስሌቨሪ በአሜሪካ በህግ ደረጃ ተፈቅዶ ትክክል ተደርጎ የሚታሰብ ነገር ነው ያን ለምሳሌ እንደ ምሳሌ ብናየው ለብዙ አሜሪካውያን ደስታ ምጦ ሊሆን ይችላል አብታቸው እንዲጨምር አድርጎ ሊሆን ይችላል ስለዚህ ከዩትልትሪያንዝም አንጻር ሞራል ሊሆን ይችላል ነገር ግን ኢንዱን ስታዩት ስሌቨሪ የሚባል ነገር ታገኛላችሁ ያ ደግሞ በራሱ ይሞራሉ ነው ወይም ደግሞ በአብዛኛው በአለም ላይ ባለ ማህበረሰብ ዘንድ እንደ ትክክል አይቆጠርም ስለዚህ ከዩትሪያኒዝም አንጻር ትክክል ያልነው ኢንድ ጀስቲፋይ የሚያደረገን ኢሞራል ሚንስ ሊሆን ይችላል ስለዚህ ዘ ጀነራል ፕሮብሌም ካን ቢ ሌዳውት ኢን ዚስ አርጊመንት ይላል ስለዚህ ኢፍ ሞራል ቲዎሪ ጀስቲፋይስ አክሽን ዛት ዊ ዩኒቨርሳሊ ዲም ኢምፐርሲብል ዘን ዛት ሞራሊ ቲዎሪ መስት ቢ ሪጀክትድ ስለዚህ ይሄ ስትሬት ፎርዋል ሊሆነ ግልጽ የሆነ ነገር ነው ለምሳሌ ማንኛውም ሞራል ቲዮሪ ይሆናል ጀስቲፋይ የሚያደርገው ነገር ወይም ደግሞ አድኬት የሚያደርገው ነገር እኛ የሰው ልጆች ዩኒቨርሳሪ ትክክል አይደለም ያልውን ነገር ትክክል ነው የሚል ከሆነ ይሄ ኮምፕት ሪጀክት መደረግ ያለበት ቲዮሪ ነው ማለት ነው ሁለተኛው ደግሞ ዩቲልትሪያኒዝም ጀስቲፋይ አክሽን ዛት ዩኒቨርሳ ዲም ስለዚህ አንዳንድ ጊዜ ደግሞ ዩቲልትሪያኒዝም ዩኒቨርሳሊ እኛ ሰዎች የሚያቀበሏቸውን ድርጊቶች ትክክል ናቸው ሊል ይችላል ቅድም የሰጧቸው አይነት ስሌቨሪ ቶርቸር ኪሊንግ የመሳሰሉትን ነገሮች ስለዚ ስለዚህ ዜርፎር መስቢ መስ ቢ ሪጀክት ስለዚህ በእነዚህ ሶስት አርጉመንት አድርገው ዩትልትሪያኒዝም ስተት እንደሆነ ሪጀክት ማድረግ እንዳለብንም የሚነሳበት ክሪቲሲዝም አለ ሌላኛው ዘለይንግ ኦብጀክሽን ነው ይሄ ደግሞ ሊርቱ ኮንተርኒቲቭ ኢንዶርስመንት ኦፍ አንዳንድ ጊዜ ወደምን ወደ ውሸት በጣም ይመራል ኢፍተር እንደወዛት ፕሮሞት ማን ዌልፌር ዊድ ሃብ ምንድን ነው የሚለው ትትሪያኒዝም ለአብዛኛው ሰው ወይም ደግሞ ለብዙ ሰው ጥቅም ያመጣ ከሆነ ማዋሸትም ኖርማል እንደሆነ ወይም ደግሞ ትክክል እንደሆነ ነው የሚነግረን ነገር ግን ዛት ዝ ኖት ምክንያቱም ር ሃፒነስ ስተድ ስለዚህ ይሄ ግን ደግሞ ስተት ነው ይላሉ ምክንያቱም ደግሞ ምድነው የሰው ልጅ በተፈጥሮ እውነት ወይም ደግሞ ትክክል የሆነ መረጃ የማግኘት ፍላጎት አለው ስለዚህ ይሄ ይጋጫል ማለት ነው ከእኛ ተፈጥሮ ጋር ሌላኛው ዘ ጀስቲስ ኦብጀክሽን ነው ዩትልትሪያኒዝም ዛት ዊሹድ ሪኮንሲደር ዌዘር ትሩስቴሊንግ ንድ ፐርሰናል ኢንቴግሪታር ቫሉስ ዛት ሹድ ኔቨር ቢ ኮምፕሮማይዝድ ስለዚህ ዩትልትሪያኒዝም ኤቭሪ ፓርት የሰው ልጅ ኤቭሪ የህይወት ፓርት ውስጥ የሚገባ ነው ያንን የሚጠቀም ሰው ማለት ነው ይህን ቲሪ እንደ ሞራል ጀጅመንት የሚጠቀምበት ሰው በቃ የሚያደርገውን ነገር ፐርሰናል ኢንቴግሪቲ እውነት መናገር እነዚህ ሁሉ ነገሮች ሞራል ናቸው አይደለም ብሎ የሚያው ማህበረሰቡ ከተቀበለ አንጻር ሲሆን ከዩቲልትሪያኒዝም አንጻር this situation is so we consider standard of justice that most of us think should never be dispensed with uh, imagine that you are a እና ደግሞ አምስት እየታመሙ ሰዎች እያከማቸው ነው ዶክተር ናቸው እና ሁሉም ኦርጋን ያስፈልጋቸዋል የተለያየ ኦርጋን ስለዚህ የሆነ ሰው መጣ ከነሱ አንጻር ደህና የሆነ ሰው መጣ ስለዚህ እነሱ የተለያየ አምስት ኦርጋን ነው የሚፈልጉት ስለዚህ ከዩትልትሪያኒዝም አንጻር ስለዚህ ብዙ ደስታ የሚፈጥረው ምንድ ብታደረጉ ነው የዛን ሰውዬ ኦርጋኖች ወስዳችሁ ለእነሱ ኢምፕላንት ብታደረጉላቸው ይሄ ብዙ ያመጣል ስለዚህ ስታዩት ከጀስቲስ ጋር ሁሉ በጣም ይጋጫል ማለት ነው አሁን ይሄን ድርጊት መፈጸም ከዩትልትሪያኒዝም አንጻር አሪፍ ሊሆን ይችላል ምክንያቱም እነዚህ ከአንዱ ሰው የልቅ አምስት ሰዎቹ ይደሰታሉ የእነሱ ቤተሰቦች ይደሰታሉ ስለዚህ ብዙ ሀፒነስ ያመጣል ከዩቲልትሪያኒዝም አንጻር ሞራል ነው ነገር ግን ይሄ ፈጽሞ ኢሞራል የሆነ ነገር ነው ስለዚህ ይሄ ሌላው ነው እና ዚስ ኬርለስ ቪ ኦፍ ጀስቲስ ስለዚህ ጀስቲስን እንድናየው ነው የሚያደረገን ዩቲሊትሪያኒዝም ስለዚህ ሚስዩዝ ልናደረግ እንችላለን ሌጋል ሲስተሙን ስለዚህ ስስ ን ሞር ሎር ኦርደር ፕሪንሲፕል ዊዘን ስለዚህ ከዩቲሊትሪያኒዝም አንጻር ጀስቲስ የሚባለው ነገር ከዩቲሊትሪያኒዝም ሞራል ጀጅመንት አንድ ስቴፕ ዝቅ እንዳለ ተደርጎ ነው የሚታየው ይሄ ደግሞ በጣም ትልቅ ኦብጀክሽን ነው So, the aim, the also is generally, uh, utilitarianism is a moral theory which take into account how the consequence of an act will affect all the parties involved. Ilan. The fundamental principle of uti uh, utilitarianism is the principle of utility. You know? Morally right action is the one that produce the best overall consequence with regard to the utility or, or uh, welfare of all the affected parties. So, ድርጊቱ የሚመለከታቸው ሰዎች ለብዙዎቹ ደስታ የሚያመጣ ከሆነ ያ ከዩትሊትሪያኒዝም አንጻር ትክክል ነው ይባላል ይሄ ደግሞ ፕሪንሲፕሉ ምን ይባላል ፕሪንሲፕል ኦፍ ዩቲሊቲ ይባላል ጀርሚ ቤንታን ራይት አክት ዘዋን ዛት ኮዝ ዘግሬተስት ኦፍ ነምበር ይላል ዛት ስ ማክሲማይዚንግ ዘ ቶታል ዩቲሊቲ ለአብዛኛው ሰው ብዙ ደስታ መስጠት ነው ስለዚህ ሌላው ከቴሎሎጂካል ኢቲክስ የመጨረሻው አልቱሪዝም ነው ይሄ ደግሞ አንአልቱሪዝም አን አክሽንዝ ራት ፍ ዘ ኮንስኩንስ ኦፍ ዛት አክሽን ር ፋቨሬብል ቱ ኦል ኤክሴፕት ይሄ ደግሞ የኢቲካል ኮዝም ተቃራኒ ነው የምናረገው ድርጊት ከእኛ ውጭ ሁሉን ሰው መጥቀም አለበት እኛን ከጠቀመ ይሄ አልቱሪዝም አይደለም ነገር ግን ከእኛ ውጭ ሁን ለምሳሌ እኔ ያረኩት ነገር ሁሉን ሰው የሚጠቅም ቢሆን እኔን ግማ ይጠቅም ቢሆን ያ አልቱሪዝም ይባላል ስለዚህ ይሄን እንደ ሞራል ጆጅመንት መጠቀም አለብን የሚሉ አሉ ማለት ነው ስለዚህ ሳይኮሎጂካል አልቱሪዝም ንድ የሚለው ዊሃ ኢንሄረንት ሳይኮሎጂካል ካፓሲቲ ቱ ሾ አዘር ስለዚህ ይሄ ደግሞ አልቱሪዝም የሚለው ደግሞ እኛ በተፈጥሮ ምን አይነት ባህር ያለ ለሌሎች ቅንነትን የማረግ መልካምነትን የማድረግ ባህሪ በተፈጥሮ አለን ነው ስለዚህ ሳይኮሎጂካል አልቱሪዝም ሆልድ ዛት ኦል ማን አክሽን ነሰሰሪ አዘር ሲንተርቴንድ አዘር ሞቲቬት ስለዚህ የምናደረገው ድርጊት እንዳለ ሌሎች ላይ ትኩረት ያደረገው ወይም ለሌለው አሪፍን ነገር ለማምጣት እንደሆነ ያስረዳል አልቱሪስቶች ምንድናቸው እነሱን ዲፋይን ለማድረግ ስለ አልቱሪዝም ስኖራ በዚም ስለ እነሱ ዲፋይን ብናደረግ የበለጠ እንድንረደው ያደረገናል ስለዚ አልቱሪስቶች ምድ አክት አስቱ ኢንክሪዝ አዘር ፒፕል የሌሎችን ደስታ ለመጨመር የሚኖሩ ወይም ደግሞ ድርጊቶችን የሚፈጽሙ ሰዎች ናቸው ዘዊል አክት ፎር ኦፍ ሳማን ኤልስ ኢቨኒፍ ኢት ዲክሪዝ የር ን ፕሌር ን ኮዝ ዘምሰልፍ ኢምፔን ስለዚህ የሌለውን ሰው ሌላውን ሰው የሚያስደስተው ከሆነ ለሌላው ሰው ጥቅም ይሁን ከሆነ የራሳቸውን ደስታ የሚቀንስ ቢሆንም ከዛም ብሰው ደግሞ እነሱን ፔን ውስጥ ወይም ችግር ውስጥ የሚከታቸው ቢሆን ያደርጉታል ማለት ነው አክሽኑ ምክንያቱም ከአልቱሪዝም አንጻር ትክክለኛው ነገር ለብዙ ሰው ደስታ የሚሆን ለእኛ ግን ምንም ጥቅም የሌለው ወይም ደግሞ ለእኛ ደስታ የማይሆን ነገር ነው ማለት ስለዚህ ዲፈረንት ኢጎስቲክ ን አልቱሪስቲክ ስለዚህ መጽፉ ጋር ምክንያቱም እነዚህ እና አልቱሪዝም ፈጽሞ ተቃራኒ ነገሮ ስለዚ ስለዚህ የመጀመሪያው ዋኒዝ ዲዛይር ን ፐርሲቭ ቤኔፊት ኦፍ ኖት ኤልስ ስለዚህ ቤኔፊት ዋን ኖት ኤልስ ነው እራስን መጥቀም ከእኛ ውጭ ግን ማንንም አለመጥቀም ነው ይሄ ኢቲካል ጉዝም ነው ያኛው ግን ወይም ደግሞ አልቱሪዝም ግን ቤኔፊት ኦፍ አትሊስት ሳሟን አዘርዛ ዋንሰል ከኛ ውጭ ቢያንስ የሆነ ሰው ይጠቀም ሌላ ሰው መጠቀም አለበት የምናመጠው ድርጊት እንደዚ የምንል ከሆነ ይሄ አልቱሪዝም ነው ስለዚህ አልቱሪስት ሪጀክት ዘ ቴሪ ኦፍ ሳይኮሎጂካል ኢኩዌዝም ኤድ አርጊ ኢንስቴድ ዛት ማን አር ኢንስትሪክትሊ ቤኖቪለንት ኢንስቲንክቲቭሊ ቤ ስለዚህ የሳይኮሎጂካል ጎዝም ባለፈው ያየ ነው አለ ሳይኮሎጂካል ጎዝም ደግሞ የሚለው ምንድን ነው ሰው ልጅ በተፈጥሮ ሰልፍ ላቭ ያለው ሰልፍ ሴንተር የሆነ ፍጡር ነው ነው የሚል አልቱሪስቶች ደግሞ ከዚህ ተቃራኒ ነው የሚናገሩት በተፈጥሯችን ቅንነት ለሰው መልካም ለማድረግ የተፈጠርንን ብለው ይናገራሉ ስለዚህ ኢንስቲኒክ ቤኖቬላንሲ ዘ ፊቸር ኦፍ አወር ማን ቸር ዘ ቤዝ ኦፍ አሁን አልትሪስቲክ ሞራል ኦብሊጌሽን ይላሉ ስለዚህ ይሄ ወይም ደግሞ በተፈጥሮ ያለን ለሰዎች ቅንነት የማድረግ ይሄ ነገር በተፈጥሮ የመጣ ስለሆነ ሞራል ጀጅመንታችንንም አልትሪስት መሆን አለበት ብለው ይናገራሉ ማለት ነው ስለዚህ ቻፕተርቱ ላይ የመጀመሪያው ክፍል ወይም ደግሞ ቴሎሎጂካል ኢቲክስ በስፋት ያየንበት ቪዲዮ የመጨረሻው ይሄ ነው ቻፕተርቱ አላለቀም በቀጣይ ቪዲዮ ደግሞ ዲንቶሎጂካል ኢቲክስ ወይም ነን ስለሚባለው እናያለን በዛ ውስጥ ደግሞ ብዙ አሉ ዲቫይን ኮማንድ ቲዎሪ አለ ራይት ቲዎሪ አለ ካንስ ካታጎሪካል ኢምፓሬቲቭ አለ ሌሎችም አሉ ወደታች እነሱን የምናይ ይሆናል ስለዚህ ቪዲዮን ከወደዳችሁት ላይክ አድርጉ ፕሊዝ ሳብስክራይብ ያላደርጋቸው ልጆች ሳብስክራይብ አድርጉ ይሄን ፒዲፍ የምትፈልጉ ልጆች ደግሞ ቴሌግራም በዚህ በዚህ አት ካምፓስ አንደርስኮር አንዳውት ብላችሁ ብትፈልጉ ታገኙናላችሁ ቴሌግራም ላይ ደግሞ ጆይን አድርጉ ከሰባት ከስድስት መቶ ምናም በላይ ሜምበ አለ ቴሌግራም ላይ እዛ ገብታችሁ መረጃዎችን ተለዋወጡ የትምህርት ይሄ ፒዲፎችን ታገኛላችሁ ጥያቄዎችን ታገኛችሁ ስለዚህ ቪዲዮን ላይ ካርጉ ከተመቻችሁ በቀጣይ ቪዲዮ እንገናይ